ምንም መንቀሳቀሻ የለም። ሰላም ከሁሉ በላይ ነው። ይህ ቪዲዮ ቅዱስ ፓትርያርኩም ኢትዮጵያውያን ያጣነውን ሰላም በተመለከተ በእንባታ ጅበው ትምህርት ሲሰጡ የሚያሳይ ነው። ብፁዕ አቡነ ማቲያስ በሁሉም ነገር ተጎርተናል የቀረን ነገር የለም በማለት ለምእመናን ያሳሰቡትን ጉዳይና በእንባታ ጅበው ስለ ሰላም ያስተማሩትን ትምህርት በዜናችን እንመለከታለን። በወለጋ ያለውን የጸጥታ ችግር በፍጹም ማስቆም አይፈልጉም በሚል የሚወቀሱት ጠቅላይ ሚኒስትር አብይ አህመድ በቅርቡ የኦሮሞና የአማራ ሸኔዎች በሚል ያነሱት አዲስ ትርክት ከፍተኛ ትችት እንዳስከተለባቸው ይታወቃል። በተለይም ደግሞ የአማራ ሸኔ በሚል የፈጠሩት ትርክት በአማራ ህዝብ ላይ ሊፈጽሙ ላሰቡት ጥቃት ማስጀመሪያ ፊሽካ ነው መባሉ አይዘነጋም። በሌላ በኩል ደግሞ የኦሮሞ ፖለቲከኞችም ጠቅላይ ሚኒስትሩ በኦሮሚያ የሚፈጠረውን ችግር ማስቆም አይፈልጉም በሚል ምክንያት ያሏቸውን ነጥቦች ያነሳሉ። መንግስት ግድያውን ሲሆን በሰላም ካልሆነ በኃይል ማስቆም ያልተቻለው ወይንም ያልፈለገው ለምንድን ነው በሚለው ዙሪያ ከተለያዩ አካላት የሚሰጡ አስተያየቶችን በዜናችን ይዘናል። ውድ የኢትዮ ታይምስ ቤተሰቦች፣ ከነዚህ በተጨማሪ በመንግስት ይመራ የነበረው የሲሚንቶ ገበያ ቁጥጥር በነጻ ገበያ እንዲመራ ከተወሰነ በኋላ በሲሚንቶ ዋጋ ላይ የታየውን መሻሻል፣ በትግራይ ክልል የሚገኙ ነዳጅ አዳዮችን በተመለከተ አዲስ የተላለፈውን ውሳኔ፣ የኢትዮጵያ አየር መንገድ በየቀኑ ወደ መቀለ የሚያደርገውን የበረራ መጠን የሚያሳድግበትን ቀን ይፋ ማድረጉ፣ የባንክ ስራ አስቀጥራችኋለሁ በማለት በመቶ ሺዎች የሚቆጠር ገንዘብን ያጭበረበረው ግለሰብ ስለተወሰነበት ውሳኔ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የቁልቢ ገብርኤል በዓል በሰላም መከበሩን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። በኦሮሚያ ክልል ምስራቅ ሐረርጌ ዞን ሜታ ወረዳ የተከበረው የቁልቢ ገብርኤል በዓል በሰላም መጠናቀቁን የጸጥታና የደህንነት ጋራ ግብረ ኃይል አስታውቋል። ለበዓሉ በሰላም መጠናቀቅ የጸጥታ አካላት የሃይማኖት አባቶችና ህብረተሰቡ በመቀናጀት የጸጥታና የደህንነት ተግባር ማከናወናቸው ተገልጿል። ከበዓሉ ታዳሚዎች የተለያዩ ተንቀሳቃሽ ስልኮች፣ ገንዘብና ሌሎች ቁሳቁሶችን ሰርቀው እጅ ከፍንጅ የተያዙ ስድስት ግለሰቦች ከፖሊስ ከአቃቤ ህግና ከፍርድ ቤት ተውጣቶ በተቋቋመ ጊዜያዊ ፈጣን ችሎት ፊት ቀርበው ከአንድ ዓመት ከስድስት ወር እስከ ሶስት ዓመት ከሰባት ወር የሚደርስ እስራት ተፈርዶባቸዋል ተብሏል። በዓሉ በሰላም ተጀምሮ እንዲጠናቀቅ ከፍተኛ አስተዋጽኦ ላበረከቱ የህብረተሰብ ክፍሎችና የሃይማኖት አባቶች እንዲሁም ለጸጥታ ደህንነት አካላት የጋራ ግብረ ኃይሉ ምስጋና አቅርቧል። በተመሳሳይም ዓመታዊው የሐዋሳ ቅዱስ ገብርኤል የንግስ በዓልም ያለ ጸጥታ ችግር በሰላምና በታላቅ ድምቀት ተከብሮ መጠናቀቁን የሐዋሳ ከተማ አስተዳደር ሰላምና ጸጥታ ጉዳይ መምሪያ አስታውቋል። ለበዓሉ በሰላም መከበር የሲዳማ ክልል መንግስት፣ የከተማ አስተዳደሩ እንዲሁም የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አመራር አካላት ከበዓሉ አስቀድሞ በርካታ ስራዎችን ማከናወናቸውን የመምሪያው ኃላፊ አቶ መኩሪያ ማኒሳ ገልጸዋል። በዚህም ለክልሉና ለከተማው የጸጥታ ኃይሎች ና አጋዥ አካላት ለበጎ ፈቃደኛ ወጣቶች፣ ለንግዱ ማህበረሰብና ለመላው የከተማው ህዝብ ምስጋና አቅርበዋል። የኦነግ ታጣቂዎች ከአዲስ አበባ በቅርብ ርቀት ሜታ ሮቢ ባንክ መዘረፋቸው ተዘገበ። ታጣቂዎቹ በጉጂ አካባቢም አዲስ ጥቃት መክፈታቸው ተሰምቷል። በተለምዶ ኦነግ ሸኔ የሚባለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን አዲስ አበባ አፍንጫ ስር የሚገኘውን የሜታ ሮቢ ከተማን ተቆጣጥሯል የተባለ ሲሆን ቡድኑ ባንኮችን እንደዘረፈ ተገልጿል። በሜታ ሮቢ ከተማ የሚገኙትን የኦሮሚያ ባንክና የኢትዮጵያ ንግድ ባንክን በሚሊዮኖች የሚቆጠር ብር አሸባሪ ቡድን እንደዘረፈ የከተማው ነዋሪዎች ተናግረዋል ተብሏል። ዘረፋው ሆን ተብሎ እንዲፈጸም የተደረገ ነው የተባለ ሲሆን የኦነግ ታጣቂዎችን በማጠናከር ላይ ያተኮረ ነው የሚሉ አስተያየቶች እየተሰጡ ነው። የኦነግ ሸኔ ጦር በተለያዩ የኦሮሚያ አካባቢዎች በርካታ ባንኮችን ከመዝረፉ ባሻገር ነፃ የዋይፋይና የቴሌ አገልግሎትን ከኢትዮ ቴሌኮም ያገኛል እየተባለ ነው። ድርጊቱ የሚከናወነው በመንግስት ባለስልጣናት ልዩ ትዕዛዝ ነው የሚሉ አንዳንድ ዘገባዎች የኦነግ ታጣቂዎችን ለማደራጀት ታስበው መሆኑንም ያስረዳሉ። በሌላ በኩል ይህ አሸባሪ ቡድን በምዕራብ ጉጂ በቀርቃ ወረዳ ሲጋ ኪቢቻ በተባለ መንደር በኢትዮጵያ መንግስት ወታደሮች ላይ ጥቃት ፈጸምኩኝ ሲል አስታውቋል። አሸባሪ ቡድኑ 47 የመንግስት ወታደሮችን ገደልኩኝ ሲል ነው ይፋ ያደረገው።
በሻሸመኔ ከተማ የባንክ ስራ አስቀጥራችኋለሁ በማለት 110 ሺህ ብር ያጭበረበረው ግለሰብ በእስራት ተቀጣ። በሻሸመኔ ከተማ ሙልቀን ሽፈራው የተባለው ግለሰብ 3 ሰዎችን ባንክ ስራ አስቀጥራችኋለሁ በማለት ገንዘብ ሲያጭበረብር በቁጥጥር ስር መዋሉን የሻሸመኔ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር ቀነኒ መዝገቡ ነገሩኝ ሲል በእስራት ራዲዮ ዘግቧል። የኦሮሚያ ህብረት ስራ ባንክ ያወጣውን የስራ ቅጥር ማስታወቂያ ለመወዳደር ከተመዘገቡት መካከል 3 ሴቶችን እኔ አስቀጥራችኋለሁ በማለት ከእያንዳንዳቸው 50 ሺህ 40 ሺህ እንዲሁም ከሶስተኛዋ ተበዳይ 20 ሺህ ብር እንደተቀበላቸው ተገልጿል። ፈተናውን አትፈተኑም፣ እኔ የኮሚሽን ስራ ብቻ ነው የምሰራው፣ ውስጥ ያለውን የቅጥር ሁኔታ አስጨርስላችኋለሁ በማለት ገንዘብ ሲያጭበረብር ቆይቶ በማህበረሰቡ ጥቆማና በተጎጂዎች ጥርጣሬ ፖሊስ በቁጥጥር ስር አውሎታል ነው ያሉት ኢንስፔክተር ቀነኒ። የሻሸመኔ ከተማ መስተዳድር ከፍተኛ ፍርድ ቤት የቀረበለትን የሰውና የሰነድ ማስረጃ በመመልከት ሙልቀን ሽፈራው በተባለው ግለሰብ ላይ የ7 ዓመት ከ6 ወር ጽኑ እስራት እንዲሁም በ3000 ብር የገንዘብ መቀጮ እንዲቀጣ መወሰኑን ኢንስፔክተሩ አክለዋል። የኢትዮጵያ አየር መንገድ ከፊታችን አርብ ጀምሮ ወደ መቀለ የሚያደርገውን በረራ በቀን 2 ጊዜ አሳድጓል ተብሏል። አየር መንገዱ ከፊታችን አርብ ታህሳስ 21 ቀን 2015 ዓ.ም ጀምሮ ወደ መቀለ የሚያደርገው መደበኛ በረራ በቀን ወደ 2 ጊዜ ማሳደጉን አስታውቋል። በተከታታይም የመንገደኛ ፍላጎት ቁጥርን ከግምት ውስጥ በማስገባት በቀን የሚያደርገውን የበረራ ምልልስ እንደሚጨምር አየር መንገዱ ይፋ አድርጓል። ሆኖም ግን በኢትዮጵያ አየር መንገድ ላይ ከፍተኛ ጥያቄ እየተነሳ ነው። የኢትዮጵያ አየር መንገድ እንደ ጥጋበኛ ደላላ የተቸገረና የቸኮለን ሕዝብ ሲያይ ኪስ ውስጥ ገብቶ የሚዘርፍ ሆኗል እየተባለ ነው። ለዚህም የመቀለውን ጨምሮ የባህር ዳርና የጎንደር በረራዎች ለአብነት ቀርበዋል። ዛሬ ላይ ወደ መቀሌ የበረረው አውሮፕላን በመደበኛ ዋጋው 3400 ብር ገደማ እንደነበር፣ ነገር ግን ብዙ ሰው ወደ መቀለ ጉዞ ስለጠየቀ አየር መንገዱ በአንድ ጊዜ ዋጋውን ወደ 9000 ብር ማሳደጉ ይህም አይን ያወጣ ዘረፋ ነው ተብሏል። በሌላ በኩል በመደበኛ በረራ ከአዲስ አበባ ወደ ጎንደር 3300 ገደማ እንደነበረና ለጥምቀት ዋዜማ አካባቢ ግን ሰው ለበዓሉ ስለሚሄድ በአንድ ጊዜ በእጥፍ ዋጋውን ወደ 5800 ገደማ እንዳሳደገው አክቲቪስቱ ወንዴ ብርሃኑ በማህበራዊ ትስስር ገጹ ላይ አስነብቧል። ከአዲስ አበባ ባህር ዳር ጉዞም በሰው 2800 ብር የነበረው አሁን ላይ ወደ 4800 አካባቢ አድጓል ነው የተባለው። ይህ የኢትዮጵያ አየር መንገድ አላግባብ ዋጋ ጭማሪ ታዲያም አይን ያወጣ ዘረፋ ነው የሚል ትችት እየተሰነዘረበት ይገኛል። የኢትዮጵያ አየር መንገድ የሀገር ውስጥ በረራዎችን ከሚያደርጉ በዓለም አቀፍ ካሉ የአየር መንገዶች ውስጥ ውድ ክፍያን ከሚያስከፍሉት ዋነኛውም ነው ይላል መረጃው። ዛሬ የነዳጅና ኤነርጂ ባለስልጣን በትግራይ ክልል የሚገኙ ነዳጅ አደዮች ከጅቡቲ ነዳጅ እንዲጫንላቸው ውሳኔ አስተላልፏል ሲል ኢትዮጵያ ኢንሳይደር የተሰኘው ድረገጽ ዘግቧል። የባለስልጣኑ የኮሚኒኬሽን ዳይሬክተር ወይዘሮ በቀለሽ ኩማ ለድረገጹ በሰጡት ቃል የሰሜን ኢትዮጵያውን ጦርነት ተከትሎ ወደ ትግራይ ክልል ነዳጅ መጫን ተከልክሎ መቆየቱን አውስተውም ከዛሬ ጀምሮ የኢትዮጵያ ነዳጅ አቅራቢ ድርጅት የኩባንያዎችን ትዕዛዝ እየተቀበለ ነዳጅ መጫን እንዲጀምር ፈቃድ መሰጠቱን አሳውቀዋል። ይህንን ተከትሎም ድርጅቱም የነዳጅ አከፋፋይ ኩባንያዎች ወደ ትግራይ ክልል ማጓጓዝ የሚፈልጉትን የነዳጅ መጠን እንዲያሳውቁ መጠየቁን ነው ድረገጹ ያስነበበው። ከሸዋሮቢት ግድያ ጋር በተገናኘ በወንጀል ተጠርጥረው ያለምንም ፍትህ ታስረው በሽምግልና እድሜያቸው እየተሰቃዩ ይገኛሉ የተባሉት መምህር ከፈለ ድረሴ በተደጋጋሚ ዋስትና ቢፈቀድላቸውም እንዳይወጡ መደረጋቸው ተነግሯል። ህዳር 30 ቀን 2015 ዓ.ም በዋለ ችሎት ፍርድ ቤት በነጻ ቢለቃቸውም ከላይ በመጣ ስልክ ጥሪ ተመልሰው ታስረዋል የሚለው የአሻራ ሚዲያ ዘገባ ነው። መምህር ከፈለኝ ድረሴ ከዚያ በኋላ ማለትም ታህሳስ 19 ቀን 2015 ዓ.ም በደብረ ብርሃን ከፍተኛ ፍርድ ቤት በነበራቸው ችሎት በ8000 ብር ዋስ እንዲፈቱ የተወሰነላቸው ቢሆንም ከዞን በመጡ አመራሮች ከፍርድ ቤት ሊወጡ ሲሉ በር ላይ ታስረው ወደ ባሶ ፖሊስ ጣቢያ አስገብተዋቸዋል ተብሏል። እስከዛሬ ድረስ በሸዋሮቢት ፖሊስ ጣቢያ የታሰሩት አዛውንቱ ችሎቱም እዚያው ሸዋሮቢት እንደነበረና አሁን ላይ ለምን ወደ ደብረ ብርሃን ተወሰዱ የሚለውም ቅሬታ እንዳላቸው ቤተሰቦቻቸው ተናግረዋል ይላል የአሻራ ሚዲያ ዘገባ። በተለያዩ የወለጋ ዞኖች የሚደረገውን ግጭትና በዘር ላይ ያነጣጠረ ግድያን ለማስቆም መንግስት ሁነኛ እርምጃ እንዲወስድ የሚደረገው ግፊትና ጥሪ አሁንም እንደቀጠለ ነው።
የኢትዮጵያ መንግስት በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ወይንም በተለምዶ ኦነግ ሸኔ በተደጋጋሚ በሚከፍተው ጥቃት በብዙ ሺህ የሚቆጠሩ ሰላማዊ ሰዎች በማንነታቸው ምክንያት ተገድለዋል፣ በመቶ ሺዎች የሚቆጠሩ ተፈናቅለዋል። በሌላ በኩል ደግሞ የአማራ ታጣቂዎች የኦሮሞ ተወላጆችን ገድለዋል፣ አፈናቅለዋል የሚሉ ዘገባዎችም እንዲሁ ከአንዳንድ አክቲቪስቶችና የኦሮሞ ባለስልጣናት ዘንድ ይሰማል። በጉትን፣ በጊዳ አያና፣ ኪረሙ፣ ሆሮ ጉድሩ፣ አሙሩ፣ ጊምቢ፣ ነጆና ሌሎች አካባቢዎች በአይን ምስክሮች ግምት በአማካኝ በየሳምንቱ መቶዎች ይገደላሉ፣ ሺዎች ይፈናቀላሉ። ብዙ ጊዜ እንደሚባለው ገዳዮቹ የኦሮሞ ነጻ አውጪ ጦር ታጣቂዎች ናቸው። አሁን ደግሞ የክልሉ መንግስት ወታደሮችም በዚሁ ግድያ ላይ እየተሳተፉ ነው። ከታህሳስ 13 ቀን 2015 ዓ.ም ጀምሮ የንግድና ቀጠናዊ ትስስር ሚኒስቴር በመንግስት ይመራ የነበረው የሲሚንቶ ገበያ ቁጥጥር በነጻ ገበያ እንዲመራ ከወሰነ በኋላ የሲሚንቶ ዋጋ መቀነሱን ነጋዴዎችና ተጠቃሚዎች ተናገሩ ተብሏል። ዶች ቬሌ እንደዘገበው የገበያው ባለድርሻ አካላት በአሁኑ ጊዜ በቀናት ልዩነት ውስጥ ሲሚንቶን በእጅጉ በቀነሰ ዋጋ መገበያየት ጀምረዋል። አቶ ሚሊዮን ታምሩ ከአዲስ አበባ በስተ ምዕራብ በምትገኘው የቡራዩ ከተማ አሸዋ ሜዳ ተብሎ በሚታወቀው አካባቢ በሲሚንቶ ችርቻሮ ላይ ተሰማርተው ይሰሩ ነበር። ይሁንና ከፍተኛ የኮንትሮባንድና በሸፍጥ የተሞላ ገበያ ውስጥ ገብቶ ነበር ያሉት የሲሚንቶ ሽያጭ እሳቸውንም ከስራቸው ውጭ አድርጓቸው ሱቋቸውንም ለማዘጋት በቃ። ባለፈው ሳምንት ሐሙስ ታህሳስ 13 ቀን የንግድና ቀጠናዊ ትስስር ሚኒስቴር በመንግስት መዋቅር ይዘወር የነበረው የሲሚንቶ ገበያ በነጻ ገበያ እንዲመራ ውሳኔ መተላለፉን ማሳወቁን ተከትሎ ግን ነገሮች መቀየራቸውን ያነሳሉ። እኔ ሲሚንቶ የሚቸረችርበትን ሱቄን ዘግቼ ነበር። ሲሰራ የነበረውንም ቤት በሲሚንቶ ዋጋ ጣሪያ መንካት ምክንያት አቁመን ነበር። አሁን ግን ሲሚንቶ በነጻ ገበያ ይመራ ሲባል ጊዜ ማጥፋት አልፈለግኩም። ሱቄን መልሼ ከፍቻለሁ። ከገበያ ጠፍቶ የነበረውን ሲሚንቶም እንደ ልብህ ታገኛለህ ብለዋል። ዋጋውም ቀንሶ ሳይሸጥ ሁለትና ሶስት ቀን እያደረብን ነውም ሲሉ ያከሉ ሲሆን ቤታቸውን የመጨረስ ተስፋ እንደሰነቁም ነው የሚገልጹት። ሌላኛው ግለሰብም እንደሚሉት ለስድስት ወራት ያቆሙት የቤት ግንባታን አሁን ላይ በተፈጠረው የሲሚንቶ ገበያ መረጋጋት ምክንያት ወደ ግንባታቸው ተመልሰዋል። በግንባታ ስራ ላይ ተሰማርቶ ኑሯቸውን የሚመሩት አቶ እንግዳ አስናቀ በበኩላቸው የሲሚንቶ እጥረቱ ስራ አስፈትቷቸው እንደነበርና አሁን ግን ባጠረ ጊዜ ባዩት ለውጥ ተስፋ መሰነቃቸውን ያነሳሉ። አዲሱ አዋጅ በተነገረበት በማግስቱ ሲሚንቶ ካየሁባቸው ስንት ጊዜ በሆናቸው ሱቆች እንኳን ሞልቶ አገኘሁኝ ሲሉ ተናግረዋል። ዳንጎቴ የተባለው የኢትዮጵያ ግዙፍ የሲሚንቶ አምራች ኩባንያ ምርትን በወኪልነት የሚያከፋፍሉት አቶ ደረጀ ብርሃኑ ደግሞ ከዚህ ቀደም የሲሚንቶ ንረት የበዛ የመንግስት ጣልቃ ገብነትን ይወቅሳሉ። አከፋፋዩ ስላላቸው የሲሚንቶ ገበያ ተስፋም ሲገልጹ አሁን የመንግስት ጣልቃ ገብነት ሙሉ በሙሉ ቆሟል፣ እንደፈለግ በተሻለ ዋጋ ሲሚንቶ ታገኛለህ፣ በዚህም ላይ እየቀነሰ ይሄዳል የሚል ተስፋ አለን ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ባለፈው ሐሙስ በሰጠው ጋዜጣዊ መግለጫም ካሁን በኋላ መንግስት ለሲሚንቶ አምራች ፋብሪካዎች አከፋፋዮችና ችርቻሮችን ይመርጥ ከነበረበት ስራ ውስጥ ሙሉ በሙሉ እጁን በማውጣት የገበያ ሰንሰለቱን የመምራት ኃላፊነቱን የራሳቸው የፋብሪካዎች ይሆናል ማለቱ የሚታወስ ነው። በኦሮሚያ ለሚፈጸመው ጭፍጨፋ ጠቅላይ ሚኒስትር አብይ አህመድ የኦሮሞና የአማራ ሸኔዎች ናቸው ሲሉ ያነሳሉ። ነገር ግን ይህ የጠቅላይ ሚኒስትሩ ንግግር ከፍተኛ ትችት እንደደረሰበት ይታወቃል። በተለይም የኦሮሞም ሆነ የአማራ ሸኔ የሚባል ነገር በሌለበት፣ ሸኔ የሚባለውም በተለምዶ የኦሮሞ ነጻነት ጦር መሆኑን በማንሳት ብዙዎች የአማራ ሸኔ በሚል በጠቅላይ ሚኒስትሩ የተጠቀሰው ሆነ ተብሎ በአማራ ላይ ዘመቻ ለመክፈት በማሰብ ነው ሲሉ ተስተውሏል። ያም ሆነ ይህ ግን መንግስት ግድያውን ሲሆን በሰላም ካልሆነ ደግሞ በኃይል ማስቆም ያልቻለው ወይም ያልፈለገው ለምንድን ነው የሚሉ ጥያቄዎች መነሳታቸው አልቀርም። መንግስትን ከኦሮሞ ነጻ አውጪ ጦር ሸማቂዎች ጋር ለመሸምገል ሞክረው ከነበሩት አንዱ የኦሮሞ አባገዳዎች ህብረት ጸሐፊና የክልሉ መማክርት ጉባኤ አባል አባገዳ ጎበና ሆላ ሬሶ አባገዳ ቱለማ መንግስት ሽርግልናውን አልፈለገም ይላሉ። የሃይማኖት አባቶች አባገዳዎች ከግጭቱ መነሻ ጀምሮ እስካሁን ድረስ ግጭቱን ለማቆም ጥረት ብናደርግም አልተሳካም፣ ከመንግስት በኩል በጦርነት የማንበርከክ አላማ ነው ያዘው ሲሉ መናገራቸውን ዶች ቬለ አማርኛ ዘግቧል። መንበሩን በአሜሪካ ያደረገው በአማራ ተወላጆች ላይ የሚፈጸመውን ግድያ ለማስቆም የሚከራከረው ድርጅት የህግ አማካሪ ዶክተር ፍጹም አቻምየለህ ደግሞ መንግስት ግድያውን ማስቆም አለመቻል ሳይሆን አይፈልግም ይላሉ። እንደኛ ግምት መንግስት እርምጃ ያልወሰደበት ምክንያት ዶክተር አብይ ራሱ እንደዚህ አይነቱን ስለሚፈልገው ይመስለኛል ብለዋል። የፌዴራሉና የኦሮሚያ ክልል ባለስልጣናት ስለ ጉዳዩ አስተያየት እንዲሰጡ በተደጋጋሚ የተደወለላቸው ቢሆንም ስልካቸውን እንደማያነሱ ነው የዶች ቬለ ዘገባ የሚያትተው። ምን
ይህ ቪዲዮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ስለ ሰላም በእንባ የታጀበ ትምህርት ሲሰጡ የሚያሳይ ነው። በመላው የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ የሊቀ መላእክት ቅዱስ ገብርኤል ዓመታዊ ክብረ በዓል በደማቅ ሁኔታ ተከብሯል። በዓሉ በታላቁ የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሲከበር ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተገኝተው ቃለ ምዕዳንና ቡራኬ ሰጥተዋል። ብፁዕነታቸው በዚህ ወቅት ስለ ሰላም በሰጡት ትምህርት ሰላም ከሌለ ምንም ነገር የለም፣ ሰላም ከሁሉ በላይ ናት ሲሉ በእንባ የታጀበ መልእክት አስተላልፈዋል። ምንም ነገር የለም፣ ምንም መንቀሳቀሻ የለም፣ ሰላም ከሁሉ በላይ ናት። ብፁዕ አቡነ ማትያስ ሰላም አንዴ ካመለጠ በቀላሉ የማይገኝ፣ ሰላምን መልሶ ለማምጣትም በጣም አስቸጋሪ መሆኑን ገልጸው አሁን ሰላም ሰማይ ላይ ተሰቅላለች ብለዋል። ቅዱስ ፓትርያርኩ ሰላምን የሚመሰርተውም ሆነ የሚያጠፋው ራሱ የሰው ልጅ መሆኑን አውስተው እኛ ሰላም ወደማንደርስበት ሰማይ እንድትርቅ አድርገናታል በማለት ተናግረዋል። ጦር አውርድ ብለን ባመጣነው ጦርነት አሁን ላይ መለያየት፣ መከፋፈል፣ መሰደድ ውስጥ ገብተናል በማለትም በኢትዮጵያ የተስተዋለውንና እየተስተዋለ ስላለው አሳሳቢ ጉዳይም አንስተዋል። ጦር አውርድ ብለን ባመጣነው ጦርነት ያው እንደዚህ አይነቱ መለያየት፣ መከፋፈል፣ መሰደድ፣ መራን፣ መጠማት፣ መታረስ፣ መሞት ዛሬ ላይ በሰላም እጦት ምክንያት የሰው ልጅ ሞቶ እንኳን መቃብር እስከ ማጣት መድረሱን ገልጸው በሁሉም ነገር ተጎድተናል፣ የቀረ ነገር የለም፣ ስለሆነም ሁላችንም ሰላም ስጠን ብለን መለመን አለብን ሲሉ ለምእመናን አሳስበዋል። በዓመታዊ ክብረ በዓሉ ላይ ከቅዱስ ፓትርያርኩ በተጨማሪ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ እንጦስ፣ ብፁዕ አቡነ ቶማስ፣ ብፁዕ አቡነ ጴጥሮስና ሌሎችም አባቶች ተገኝተዋል።